የሰጠው አንቀይ ነው ብሩን ማስተፋው እንግዲህ ወንድና ሴቱ ይለያል እርሶን ያስፈራሩ ነው የጀረዛንች ራስ ተፈራሪ የጀረዛንች ራስ መታፈራሪ መፈራሪ በቱል ኮኔ ጋር ያለው ካለ ቤቱ ሩዋንዳ ነው ማለት ለምን አፍጋኒስታን አታረጊው እንዴ እሱ ምን ይሆኑ ነው ለቀቂ አለቅም ወቸን ይወዳ እመታሻለሁ ለቀቂ አለቅም በጄ ሰበብ ቶኛለሽ ለቀቂ አለቅም ለቀቂኛ አለቅም ምን ቶኝ ነው ምን ቶኝ ለቀቂ እንዴ መታሽ ምንም አትጠራጠሩ ቶፓክን መቀየረው እኔ ነኝ ሞት ባለኝ የኔ ማዘርና ፋዘር እንዴት ታድለዋል እኔን የመሰለ ኮሮና ማይፈራ ራፐር ወልደዋል ከሞን ቤቢ መድኃኒዓለም ከላይ መብረቅ ያስጮብህ ደሞ ልንገርህ ከሰሜን ከደቡብ ከምዕራብ ከመስራቅ ከደቡብ መስራቅ ከደቡብ ምዕራብ የተነሳ ንፋስ ይንፈስብህ አዎ ምንም ማለ ውጋት ይልቀቅብህ ይሄ ሰው አይደለም ወነ የሆን ያለመም ጥርት የየመለሰ ነው አለምተኛ ኗሪ መስለው አለ ሰው የዘመኑ ዘውስ ምንኛ ተጎዳ ባፏለው ያለ በጎል እየከዳሉ ናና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 ና
ነገወይ ዘለማን ነናይ ቆይገና ሩዋንዳ ያለን በጣም ጁጬ ነበርኩ። አንዲት ፈረንሳይ ሴት ትወደኛለች ምላልሽ ስለሆንኩ ማለት እና ወደ ፈረንሳይ ይጅል ትፈትለኛለች እና ለቀስኩ። እንዴት ብትንቀይ ነው እኔ ንጉስ መሆን ሰውዬ አንሶላ ብያለሁ ተፈዋል። ቀጥዬ እሱን አነሳና ሁለተኛ አንሶላ ብያለሁ ተፈዋል። እሱን አነሳና ብርድ ልብስ አደርገዋል። መልሽ ያልጋለስ አደርግና በደንብ እጥፍ አድርጌ ከፍተዋል። ሰዎች ሰሌል ላይ የተኛው ይመስላቸዋል። እኔ ግን ምን ይመስል አልጋ ላይ ከታች አንሶላ ከላይ አንሶላ ጥልቅ የሆነ ግጥም ከገባት ይገርመኛል። ይሁን ምን እንደገባት አላውቅም። በቷ ከዘጉር እስከድራ በተረከስባቷ ብራዳ ወር ስንኙ ላይ ምን ቀላቅ ላይ ሰጠሽ ነው እንደዚህ ላጥ ያለው? Hey my Ethiopian queen. እንዴት ሆኖ? Why are you so hot? I was born like this. አቤት ግነት አቤት ግነት አቤት ግነት ለነገሩ ከዘር ነው ይሁን ነገር ላጫታችሁማ። ለክ ትናር እንደመሰረተን ባሌ ላይ ማየው ባህሪ ነበር። በሐሳብ ጀል ጠብሎ የሚሄድበት ሰዓት ነበርውና ምንድነው የተፈጠረው እያወራን አይደለም ይያልኩኝ ከፍቅራችን ጋር አገናኘው ነበር ለምንድነው ማያከብረኝ ይያልኩኝ። ከዛ ጎግል አደረኩት። ጎግል ሳረገው በሚገርም ሁኔታ በጣም ጤነኛ የሆነ ነገር ነው ወንዶች የሚያደርጉት ይሄ ራሳቸውን በሐሳብ ጥልቅ የሚያደርጉት ነገር። አይምሮ አላቸው አይምሮቸው ውስጥ የሆነ ፓርት አለ በሐሳብ ሄደው የሚቀመጡበት ሰላማቸውን የሚያገኙበት። ይሄ ነገር ካጋጠማችሁ ሴቶች ይሄ እኛን ለመጉዳት አይደለም ከፍቅራችሁ ጋር የተገናኘ አይደለም ስቲል ይወድሻል ነገር ግን የራሱ የሚፈልገው የሆነ ስፔስ አለ። በዛ ሰዓት የራሳችን የሆነ ልምድ ካለን ወደ ጓደኞቻችን መደወል ከሆነ መጫወት ወይ ደግሞ ሌሎች የራሳችን ጉዳዮችን ብናደርግ የተሻለ ነው። አንዳንድ ጊዜ በጣም ተጥብቅብቅ ብሎ በፍቅር መኖር ጤነኛ አይደለም የተወሰነ የሆነ ክፍተት ያስፈልጋል። ግነት ለነገሩ ከዘር ነው ይሁን አንችልልሽበት አንችልልሽበት አንቱ ምን እንዴት አርገን ያዝ? አንደኛ ወይ ያገርኛውን ነገር ዘፍነልን ድምጽን ባውቀው ጥሩ ነው። ይሄ እኮ በቃ ንግር ጨዋታ ምናምን ነው ይመስለኛል። አንተ ድምጽ ካለ ባንተ በመትችለው በዛልክ ነው አቀረበኛም መዳኘትም ያለብን መተቸትም ያለብን
እና በእንደዚህ አይነት ተዘጋጅ ተስተመጣ እኔ በዚህ አስተያየት መስጠታል አባባ አባባ አቋለው በጣም ተቀይሮ በጣም ተቀይሯል አዎ ምን አንድ 20 አመት ያልፈኛል ከጠፋው ሁለመናህ ድቅም ይላል ባይኔ እንደውላጅና ሳዝነልሽ ከሆዴ ሳዝነልሽ ከሆዴ አዝነህማ ጠቅረህብኝማ በፍጹም እንዳላይ ኦሆይ አይንሽ ለምን በጎን ይመለከተኛል ይመለከተኛል አንድ ሰው በተፈጥሮ ከተሰጠው ታለንት መቼም ከውስጥ አይወጣም አይጠፋም እኔ አንተን ማወዳደር ከባድ ነው የሚቀጥለውን ተወዳዳሪ ግን እኔ ወንበሬ ለቀልህ መተህ ቁጭ ብለህ ዳኛው ደግሞ ደስ ይለኛል